እነዚህ ስድስት መነግራችሁ ቦታዎች ላይ ገንዘባችሁን ዝም ብላችሁ አታጥፉ። YouTube ሰላም አበሾች welcome to my channel እነዚህ ስድስት መነግራችሁ ቦታዎች ላይ ገንዘባችሁን ዝም ብላችሁ አታጥፉ። የመጀመሪያ የምትጠነቀቁበት ቦታ ባንካችሁ ላይ የምትከፍሉት ፊ ካላችሁ ነው። ብዙ ባንኮች ገንዘብን ባንክ ውስጥ ለማስቀመጥ ማለት ሲምፕል saving account ይዘህ ገንዘብህን ለማስቀመጥ ተጨማሪ ፊ ካንተ የሚፈልጉት ክፍያ አላቸው። ከሱ ላይ ደግሞ ኤክስትራ ሌላ ሰርቪስ የምትጠቀም ከሆነ ለምሳሌ ብር ትራንስፈር ማድረግ ከፈለክ፣ የባንክ ሪፖርት ከፈለክ ወይም ሬሲቶች ከፈለክ ተጨማሪ የሚያስከፍሉት ፊዎች አሉና እዚህ ላይ ተጣጣፋው ብር ስለሚኖር ያንተን ሁኔታህን ያንተ ባንክ ምን ያህል ካንተ ፊዎች ካንተ ክፍያዎች እሱ የሚጠቀምበት ነገር ካለ አጣራ መጀመሪያ። ይሄን ነገር ካጣራህ በኋላ ክፍያዎች ካሉ ባንክ ጋር ሄደህ ሌላ ኦፕሽን እንዳለው ሌላ ላንተ ብዙ ወጪ የማያስወጣ ኦፕሽኖች ካለው ጠይቀህ አጣራ። ኦንላይን ባንኪንግ አልተለመደም ብዙ ይሆናል እንጂ ከነዚህ ከኮንቬንሽናል ባንኮች ማለት በየሰፈሩ ያሉ ጥያቄዎች ሆነ ነገር ካለ ሮጥ ብለህ ሄደህ የምትጠይቅበት መጠየቅ የምትችልበት ቦታ ለየት የሚያደርገው በየቦታው የለም። ሜንሊ ሁሉንም ነገር ኦንላይን ነው የምትጨርሰው። የሚገኙትም እነሱ ጥያቄዎች ምናምን ካሉ ኦንላይን ናቸው። ግን ብዙ ወጪ ስለሌላቸው ከነዚህ ከኮንቬንሽናል ባንኮች ስታመሳስላቸው ወጪ ብዙ ስለሌላቸው ለካስተመራቸው ደግሞ የተሻለ ኮንዲሽን ይሰጣሉ ማለት ነው። ኦፕሽናቸው ለኛ ካስተመሮች የተሻለ ነው። ብዙ ጊዜ ፊ የሚባል ነገር የላቸውም እና ሌላ ጥሩ የሆነ ኮንዲሽን አላቸው ማለት ነው። ስለዚህ የኦንላይን ባንክ እስካሁን ድረስ ያላያችሁት ነገር ከሆነ ፕሊዝ ቼክ ኢት አውት። የሁለተኛ እኔ አንድ ሁለት ጊዜ የተሳሳትኩት ነገር ደግሞ ሂሳብ የሚከፈል ነገር በጊዜ አለመክፈል ማለት ነው። አንዳንድ ጊዜ እቃዎች እንገዛለን፣ ብድር ይኖረናል፣ የምንመለሰው የሚከፈል ነገሮች ይኖራሉ። ግን ጊዜውን የተሰጠንን ለክፍያ ጊዜ ካሳለፍን ተጨማሪ ክፍያዎች ሊኖሩ ይችላሉ። ስለዚህ ሂሳባችሁን የሚከፈል ነገር ካላችሁ በጊዜ ክፈሉ። አንዳንድ ጊዜ በእርግጥ ይህንን ሂሳብ ይህንን ነገር መክፈል የማንችልበት ጊዜ ሊሆን ይችላል፣ ራሳችን ችግር ላይ ስለሆንን ወይም በሌላ ምክንያት። እንደዚህ ከሆነ እኛ እዳ ያለብን ሰው ጋር እዳ ያለብን ካምፓኒ ጋር ደውለን ኮንታክት ከነሱ ጋር አድርገን ሁኔታችንን ገልጸን ድንገት እንዲተባበሩን መጠየቅ እንችላለን። ኢቭን ካምፓኒዎች ሁኔታችንን ከገለጽንላቸው አንዳንድ ጊዜ ሊተባበሩን ስለሚችሉ ጠይቋቸውና ድንገት ይሄ የሚከፈለውን ነገር ለሌላ ጊዜ እንድትከፍሉት ያርጉ ይሆናል። ወይም ደግሞ ተከፋፍሎ በአንድ ጊዜ ሳይሆን ተከፋፍሎ ለረጅም ጊዜ እንድትከፍሉት ሊያርጓችሁ ስለሚችሉ ይህንን ነገር በደንብ ያዙት። ሶስተኛ ነገር ግሮሰሪ ሾፒንግ ነው። ይህን ነገር ከዚህ በፊት አንስቼው ነበረ፣ በጣም ኢምፖርታንት ስለሆነ እንደገና ደግመዋለሁ። ከዚህ በፊት እንደነገርኳችሁ ከግሮሰሪ ሾፒንግ ከመሄዳችሁ በፊት ሊስት አውጥታችሁ ለአንድ ሳምንት ይሁን ፕላን አውጥታችሁ ይሄ ነው የሚያስፈልገን በዚህ ሳምንት ብላችሁ ቀደም ብላችሁ መግዛት፣ ለአንድ ሳምንት በአንድ ጊዜ መግዛት እና ይችን ሊስት ላይ የተጻፈችዋን ነገር ብቻ መግዛት ከብዙ ከማያስፈልግ ነገር መጨማመር ያድናችኋል ማለት ነው። የምግብ አያያዝ ላይ እኔ ሶስት ነገሮች የጠቀሙኝ ነገር አሉ። እነሱም አንደኛ ሚል ፕሬፕ ነው የሚባለው። ከሰኞ እስከ አርብ ስራ ላይ ስለሆንኩኝ ማታ ቀን በቀን ገብቼ ደግሞ ምግብ ፍሬሽ መስራት ስለማልችል
እኔ ብዙ ጊዜ ቀዳሚና ሆድ በረፍቴ ጊዜ ማለት ነው ለሳምንት የሚሆነን የተቀያየረው ምግቦች ቀደም ብዬ አዘጋጅቼ ከፍሪጅ አውጥቶ አሞቆ መብላት ነው ማለት ነው። እኔ እንዴት አድርጌ ለሳምንት የሚሆነኝን ምግብ እንደማዘጋጅ ኢንተረስት ካላችሁ እታች ባለው ሴክሽን ላይ ሄዳችሁ ኮሜንት አድርጉልኝና አንድ ቪዲዮ አዘጋጅላችኋለሁ እንዴት በቀላሉ ከቤት meal prep ማድረግ እንደምትችሉ። ይሄ ሁለተኛ ነገር እውነት እኔ ላይ ብዙ ጊዜ የማየው ነገር ነው። ሰውነቴ ልጠብቅ ጤነኛ ልሆን እያልኩኝ ብዙ ፉድ እና ብዙ ሰላጦች እገዛለሁ። ብዙም ደግሞ ሳይበላ ይጣላል ማለት ነው። ስለዚህ እዚህ ላይ እንጠንቀቅ። አንዳንድ ጊዜ ራሳችንን እናቃለን። ምን ያህል እውነት ከሱም መብላት እንደምንችል ስለምናቅ ተጠንቅቀን ራሳችንን አውቀን የሚያስፈልገን ብቻ እንግዛ። ሶስተኛው ነገር ደግሞ በየጊዜው ፍሪጃችንን ቼክ ማድረግ ነው። አንዳንድ ጊዜ እቃዎች ይገዛሉ አይበሉም። ከመበላሸታቸው በፊት ግን ፍሪዝ ውስጥ መግባት የሚችሉ ነገሮች ስላሉ እነሱን በጊዜያቸው ፍሪዝ ውስጥ ካስገባናቸው ፍሪዝ ካረግናቸው ለረጅም ጊዜ ያገለግሉናል ማለት ነው እና ዝም ብለን ለከንቱ እቃ ምግብ አንጥልም ማለት ነው። ይሄ አራተኛው ነገር የሚመለከተው ብዙ ጊዜ ውጪ ወጥቶ ምሳ የሚበላ ሰው ነው። ይሄን ነገር ብዙዎቻችን እናቃለን። ስራ ላይ ውለን ማታ ገብተን ምግብ መስራት በድካም የተነሳ ምግብ መስራት የማንፈልግበት ጊዜዎች ይኖራሉ። ግን በአሁን ጊዜ ደና ምግብ ከፈለግን አትሊስት 10 ዩሮ ጀርመን ውስጥ ለምሳሌ አትሊስት 10 ዩሮ መክፈል አለብን። ኢቨን ፋስት ፉድም ቢሆን ከዛ በታች የምናወጣበት ጊዜ አይኖርም አይደል? አሁን 3 ጊዜ እንበላ 3 ጊዜ በሳምንት ወተን ምሳ እንበላለን። 3 ጊዜ በሳምንት ማለት 10 ብር በቀን 30 ብር በሳምንት ማለት ነው። ይሄ ማለት በወር ስናየው 120 ብር ለ3 ጊዜ ምሳ ለመብላት። አንዳንድ ጊዜ እንደዚህ ምሳ ወጥቶ መብላት ከኛ ከሚሰሩት ሰዎች ጋር ለመጫወት አንድ ላይ ምግብ መብላት ደስ ይላል፣ ያስፈልጋል ነገር ነው። ግን ለምሳሌ 3 ቀን በሳምንት ወጥቶ ከመብላት 2 ቀን እንኳን ብቻ ብናረገው 40 ብር በወር ሴቭ እናረጋለን። በአመት ደግሞ ወደ 480 ብር የሚሆን ሴቭ እናደርጋለን። ይሄ አምስተኛው ነገር እኔም ራሴ ብዙ ጊዜ አረኩትኝ ነገር ነው። እሱም ውሃ መግዛት። ውሃ ከግሮሰሪ የሚጠጣ ውሃ ሄዶ መግዛት ነው። ይሄ ከግሮሰሪ የምንገዛቸው በፕላስቲክ የታሸጉ ውሃዎች ብዙ ጊዜ ፕላስቲኩ ራሱ ለኛ ለጤንነታችን ጥሩ ያልሆነ ነገር ነውና አያስፈልገንም። የቧንቧ ውሃ አካባቢ ይወስናል፣ ግን ብዙ ቦታ ላይ የቧንቧ ውሃ ኳሊቲው የመጠጣት የሚቻል ነገር ስለሆነ ውሃ ሄዶ ከመግዛት ቧንቧ ውሃ መጠጣት ይቻላል። አንዳንድ ጊዜ ጣዕሙ ልንጠላው እንችላለን። ለዚህ የሚሆን ፊልተሮች አሉ። ፊልተር የመጀመሪያ ትንሽ ወጪ ሊያስወጣን ይችላል፣ ግን ለሎንግ ራን ለረጅም ጊዜ ግን የሚረክስ ነገር ስለሆነ ፊልተር ገዝተን የቧንቧ ውሃ ፊልተር አድርገን መጠጣት እንችላለን። ስድስተኛው እና የመጨረሻው ነገር የምነግራችሁ ጂም ሜምበርሺፕ ነው። ብዙዎቻችን እኔ በተለይ ኒው ኢየር ሲመጣ ማለት አዲስ አመት ሲመጣ በሚቀጥለው አመት ሰውነቴን ማሻሻል ፈልጋለሁ፣ ስፖርት ብዙ ማድረግ ፈልጋለሁ ብዬ ሞቲቬት ሆኜ ተንቀልቅዬ ሮጬ ጂም ሜምበርሺፕ አደረኩኝ። ይሄ ነገር ግን ጃንዋሪ ላይ ጥሩ ተከታተልኩኝ፣ ፌብራሪ ላይ ደህና ነበርኩኝ። ግን ብዙ ጊዜ እያነሰ የሚሄድባቸው ቀኖች እያነሰ ነው የሚመጣው እና ዝም ብዬ የማወጣቸው ለዚህ የምከፍለው የሜምበርሺፕ ፊ ግን እየቀጠለ ነው የሚሄደው። ስለዚህ እናንተ እውነት ጅም ብዙ ጊዜ ሄዳችሁ ስፖርት የምታደርጉ ከሆነ ሱፓ ቀጥሉ በዚህ ጥሩ ነገር ነው። ግን እንደኔ አይነት ሰዎች ከሆናችሁ ብዙ ጊዜ ወጥቶ ከቤት ወጥቶ ጂም ሄዶ ስፖርት መስራት የማትፈልጉ ከሆናችሁ
membership ዝምብላችሁ ተውጡትን ገንዘብ ይቅርባችሁ እኔ ቤት ሆኜ ስፖርት መስራት የምችል ሰው ስለሆንኩኝ ለዚህ የሚያስፈልገኝ ነገር አንድ ሁለት ነገር ገዝቻለሁ በአሁን በዩቲዩብ ጊዜ ደግሞ ፕሮፌሽናል ስፖርተኞች ትሬኒንግ እንዴት አርገን እንደምናደርግ የሚያሳዩብን ቪዲዮዎች ስላሉ በነፃ ያለ ክፍያ ትሬኒንግ ከቤት ሆነን ማድረግ እንችላለን እነዚህ ስድስት ነገሮች እኔ ላይ ያስተካከልኩት ነገሮች ናቸው ለሁላችሁም ላይሆኑ ይችላሉ ግን አንድ ሁለት ነገር የምትጠቀሙበት ነገር ካለ በጣም ደስ ይለኛል ይሁን አስተያየት ካላችሁ ይሁን ጥያቄዎች ካላችሁ እታች ባለው ኮመንት ሴክሽን ላይ ሄዳችሁ ጻፉልኝ እንዳልኳችሁ ከዚህ በፊት በእንግሊዘኛ በጀርመንኛ በአማርኛ በትግርኛ መጻፍ ትችላላችሁ እስከሚቀጥለው ቪዲዮ ድረስ ሰላም ሁኑ ቻው Thank you.